በጥቁር ገበያና በባንክ ያለው የምንዛሪ ገበያ ዛሬ የተለያየ መልክ ይዞ ውሏል አንዳንድ ገንዘቦች መጠነኛ ጭማሪ አሳይተዋል ሌሎች ደግሞ እስከ ሁለት ብር ገደማ ቅናሽ አሳይተዋል በዩቲዩብ ቻናላችን የ13 ሀገራት ገንዘቦች ምንዛሪን ዝርዝር መረጃ ወደ እናንተ እናደርሳለን ዛሬ በመርካቶ ኢትዮጵያ ሆቴል ጀርባ እና ጋንዲ ሆስፒታል አካባቢ በመሄድ የጥቁር ገበያ መረጃዎቹን አሰባስበናል የኢትዮጵያ ንግድ ባንክ መረጃን ደግሞ ከባንኩ ድረገጽን ያገኘ ነው የእንግሊዝ ፓውንድ በባንክና በጥቁር ገበያ ተመሳሳይ መልክ ይዞ ውሏል የእንግሊዝ ፓውንድ በባንክ ሲቀንስ በጥቁር ገበያም በተመሳሳይ ቅናሽ አሳይቷል ዶላር ደግሞ በባንክ ጭማሪ አሳይቷል በጥቁር ገበያስ ዝርዝር መረጃውን ይዘናል ዳሽን ባንክ በዶላር ብድር ሊሰጥ መሆኑ ታውቋል ዳሽን ባንክ ከእንግሊዝ ዓለም አቀፍ ኢንቨስትመንትና ከኔዘርላንድ የሥራ ፈጠራ ልማት ባንክ ከእያንዳንዳቸው 20 ሚሊዮን ዶላር በድምሩ የአ ሚሊዮን ዶላር ብድር በውጭ ምንዛሪ አግኝቷል ብድሩ የግብርና ምርታማነትን ለመጨመር የሚያስችሉ ግብአቶችን በማሟላት ኢትዮጵያ ለውጭ ገበያ የምታቀርባቸው ምርቶች ለማሻሻል ና የውጭ ምንዛሪ አቅርቦትን ለማሳደግ ያግዛል ገንዘቡ ምርታማነትን የሚያሳድጉ ዘመናዊ መሳሪያዎችን ከውጭ ለሚያስገቡ ነጋዴዎች በብድር መልክ እንደሚሰጥም ባንኩ ገልጿል ብሔራዊ ባንክ ከሁለት ዓመት በፊት ባወጣው መመሪያ መሰረት ሁለቱ ተቋሞች ለአንድ የኢትዮጵያ ፋይናንስ ተቋም በውጭ ምንዛሪ የረዥም ጊዜ ብድር በመስጠት የመጀመሪያዎቹ መሆናቸውን ባንኩ ጠቅሷል የምንዛሪ ገበያውን እንመልከት ዛሬ በባንክ ጭማሪ ካሳዩት ገንዘቦች መካከል አንዱ የአውሮፓውያኑ ዩሮ ነው ዩሮ በኢትዮጵያ ንግድ ባንክ 59 ብር 53 ሳንቲም ተገዝቶ የተሸጠው ደግሞ 60 ብር 72 ሳንቲም ነው ዩሮ በጥቁር ገበያ ደግሞ ጭማሪ አሳይቷል ባለፉት ቀናት በጥቁር ገበያ 118 ብር ከ17 የነበረው የ1 ዩሮ ምንዛሪ በዛሬ ሁለት ደግሞ 118 ብር ከ20 ሳንቲም ሆነዋል ዩሮ በአለም አቀፍ ገበያ ለመገበያያነት የመዋል አቅሙ ማሽቆልቆሉ ተሰምቷል። የዓለም አቀፍ ኢንተርባንክ ፋይናንሽል ቴሌኮሚኒኬሽን ማህበር ወይም ስዊፍት መረጃ እንዳመላከተው ዩሮ በሐምሌ ወር በድንበር ተሻጋሪ ግብይቶች ወደ 244 ነጥ በመቶ ዝቅ ብሏል ከሰኔወር ጋር ሲነጻጸር ደግሞ 683 በመቶ ለመገበያያነት የመዋል አቅሙ መቀነሱ ተገልጿል አለም ላይ በጥንካሬው ቀዳሚ የሆነው የኩዌት ዲናር ነው ኢትዮጵያ ውስጥም በከፍተኛ ዋጋ የሚመነዘረው ይኸው የኩዌት ዲናር ነው በኢትዮጵያ ንግድ ባንክ የኩዌት ዲናር በዛሬ ዕለት 170 ብር ከ31 ሳንቲም ተገዝቶ የተሸጠው ደግሞ 173 ብር ከ72 ሳንቲም ነው አንድ የኩዌት ዲናር ከሰሞኑ በጥቁር ገበያ 354 ብር ከ39 ሳንቲም ተመንዝሯል በዛሬ ሁለት ደግሞ የኩዌት ዲናር በጥቁር ገበያ 352 ብር ከ78 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል በዚህም የኩዌት ዲናር ቅናሽ ሁለት ብር ገደማ መሆኑን አውቀናል የቻይና በኢትዮጵያ ንግድ ባንክ ሰ7ት ብር ገደማ ሲመነዘር ውሏል አንድ የቻይና ዩዋን ከሰሞኑ በጥቁር ገቢያ 15 ብር ከ01 ሳንቲም ሲመነዘር ነበር ዛሬ የቻይና ዩዋን በጥቁር ገበያ 14 ብ ከ92 ሳንቲም ተመንዝሯል ካለፉት ቀናት አንጻር የቻይና ዩዋን ቅናሽ ማሳየቱን ለማወቅ ችለናል በአሜሪካ ዶላር እና በቻይና መካከል ከፍተኛ የምንዛሬ ልዩነት አለ አንድ ዶላር ሰባት የቻይና ዩዋን ገደማ ይመነዘራል ቀጥለን የአውስትራሊያ ዶላርን እንመለከታለን የአውስትራሊያ ዶላር በኢትዮጵያ ንግድ ባንክ 32 ብር ከ01 ሳንቲም ተገዝቶ የተሸጠው ደግሞ 32 ብር ከ65 ሳንቲም ነው በጥቁር ገበያ ጭማሪ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 7 ብር ከ29 ሳንቲም መመንዘሩን አውቀናል ዛሬ ደግሞ የአውስትራሊያ ዶላር በጥቁር ገበያ 7 ብር ከ41 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል የኢትዮጵያ ንግድ ባንክ የስዊስ ፍራንክን 59 ብር ከ42 ሳንቲም ገዝቶ የሸጠው ደግሞ 60 ብር ከ61 ሳንቲም ነው የስዊስ ፍራንክ በጥቁር ገቢያ ቅናሽ አሳይተዋል አንድ የስዊስ ፍራንክ ከሰሞኑ በጥቁር ገቢያ 123 ብር ከ85 ሳንቲም ተመንዝረዋል በዛሬ ሁለት ደግሞ የስዊስ ፍራንክ በጥቁር ገቢያ 123 ብር ከ73 ሳንቲም ሲመነዘር ውሏል የዱባይ ድርሃም በኢትዮጵያ ንግድ ባንክ 13 ብር 56 ሳንቲም ተገዝቶ 13 ብ ከ84 ሳንቲም ተሽጠዋል የዱባይ ድርሃን በጥቁር ገበያ ዛሬ ቅናሽ አሳይቷል አንድ የተባበሩት አረቤ ኤምሬትስ ወይም የዱባይ ድርሃም ከሰሞኑ 29 ብር 77 ሳንቲም መመንዘሩን ለማወቅ ችለናል ዛሬ ደግሞ የዱባይ ድርሃን በጥቁር ገበያ 29 61 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ በዛሬ ሁለት አነስተኛ ቅናሽ በማሳየት በ4 ብር 1 ሳንቲም እየተመነዘረ ውሏል ባለፉት ቀናት የቱርክ ሊሬ በጥቁር ገበያ አራት ብር ከ 12 ሳንቲም ነበር የሚመነዘረው ቀጥለን የእንግሊዝ ፓውንድን እንመለከታለን የእንግሊዝ ፓውንድ በባንክ ሲቀንስ በጥቁር ገበያም በተመሳሳይ ቅናሽ አሳይቷል ንግድ ባንክ አንዱን ፓውንድ 66 ብር 22 ሳንቲም ገዝቶ የሸጠው ደግሞ 67 ብር 54 ሳንቲም ሆኗል ባለፈው ሳምንት 137 ብር 83 የነበረው አንድ የእንግሊዝ ፓውንድ ምንዛሪ በዛሬ ሁለት ደግሞ በጥቁር ገበያ 137 ብር 35 ሳንቲም መመንዘሩን ለማወቅ ችለናል በዓለም አቀፍ ደረጃ የባህርን ዲናር በሁለተኛ ደረጃ ላይ ይቀመጣል የኦማር ሪያል ደግሞ ሶስተኛው የዓለማችን ጠንካራ ገንዘብ ነው የኦማር ሪያል በዛሬ ዕለት በጥቁር ገበያ ቅናሽ አሳይተዋል አንድ የኦማር ሪያል ከሰሞኑ በጥቁር ገበያ 283 ብር ከ97 ሳንቲም ሲመነዘር ነበር በዛሬ ሁለት ደግሞ የኦማር ሪያል በጥቁር ገበያ 282 ብር ከ49 ሳንቲም ተመንዝረዋል አንድ የካታር ሪያል ከሰሞኑ በጥቁር ገቢያ 29 ብር 97 ሳንቲም ሲመነዘር ነበር በዛሬ ሁለት ደግሞ የካታር ሪያል በጥቁር ገቢያ 29 ብር 93 ሳንቲም መመንዘሩን ለማወቅ ችለናል አንድ የጆርዳን ዲናር ከሰሞኑ በጥቁር ገበያ 154 ብር ከ27 ሳንቲም ሲመነዘር ነበር ነበር በዛሬ ሁለት ደግሞ የጆርዳን ዲናር በጥቁር ገበያ 153 ብር 46 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል የባህሬን ዲናር በጥቁር ገበያ 1 ብር ገደማ ቅናሽ አሳይተዋል አንድ የባህሬን ዲናር ከሰሞኑ በጥቁር ገበያ 289 ብር 98 ሳንቲም ሲመነዘር ነበር በዛሬ ሁለት ደግሞ የባህሬን ዲናር በጥቁር ገበያ 288 ብር 48 ሳንቲም መመንዘሩን ለማወቅ ችለናል ላለፉት ሳምንታት ምንም ለውጥ ያላሳየው ሪያል በዛሬ ሁለት በ043 ሳንቲም ሲመነዘር ውሏል ባለፉት ቀናትም በተመሳሳይ ሪያል በ043 ሳንቲም ሲመነዘር ነበር ንግድ ባንክ አንዱን የካናዳ ዶላር 36 ብር ከ60 ሚሊዮን ገዝቶ 37 ብር 33 ሳንቲም ሸጠዋል በዚህም የካናዳ ዶላር በኢትዮጵያ ንግድ ባንክ ቅናሽ አሳይተዋል ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 8 ብር 46 ሳንቲም መመንዘሩን ለማወቅ ችለናል በዛሬ ሁለት ደግሞ የካናዳ ዶላር በጥቁር ገበያ 8 ብር 14 ሳንቲም እየተመነዘረ ውሏል በዚህም በጥቁር ገበያ የካናዳ ዶላር አነስተኛ የሚባል ቅናሽ አሳይተዋል የሳውዲ ሪያል በኢትዮጵያ ንግድ ባንክ 13 ብር 28 ሳንቲም ተገዝቶ 13 ብር 55 ሳንቲም ሲሸጥ አንድ የሳውዲ ሪያል በጥቁር ገበያ ከሰሞኑ 29 ብር 16 ሳንቲም ሲመነዘር እንደነበር ለማወቅ ችለናል በዛሬ ዕለት ደግሞ የሳውዲ ሪያል በጥቁር ገበያ 28 ብር 99 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል ዶላር በአለም አቀፍ ገበያ ለመገበያያነት የመዋል አቅሙ እየጨመረ መሆኑ ተነግረዋል የስዊፍት መረጃ እንዳመላከተው የአሜሪካ ዶላር የመገበያየት አቅም ወደ 464 ነጥ4 በመቶ ጨምረዋል በሀገር ውስጥ የዶላር ምንዛሪ በባንክ ሲጨምር በጥቁር ገበያ ደግሞ ቅናሽ አሳይተዋል ንግድ ባንክ አንዱን ዶላር 55 ብር ከ07 ሳንቲም ገዝቶ 56 ብር ከ17 ሳንቲም ሲሸጥ ውሏል የአሜሪካ ዶላር ከሰሞኑ አንጻር አንድ ብር ገደማ በጥቁር ገበያ ቅናሽ አሳይተዋል አንድ የአሜሪካን ዶላር ባለፉት ቀናት በጥቁር ገበያ 19 ብር ከ33 ሳንቲም መመንዘሩን ለማወቅ ችለናል ዛሬ ደግሞ የአሜሪካ ዶላር በጥቁር ገበያ 18 ብር ከ76 ሳንቲም ሲመነዘር ውሏል ውድ ቤት ሰቦቻችን የየትኛውን ሀገር ገንዘብ ምንዛሪ ለማወቅ ትፈልጋላችሁ ማወቅ የምትፈልጉትን የገንዘብ ምንዛሪ በሀሳብ መስጫው ላይ ጻፉልንና በሚቀጥለው ዝግጅታችን መረጃውን ይዘንላችሁ እንቀርባለን